سلام سلام مجتمع الكاتوتشي اندين ناتشو زاري وليلا فيديو تغنين تنال كونجو دابو ك رومان فري جماكي ايهو يسرعوتن اللي هني مسالة دابو عبرن نقاقرال لن بقدم تكتل انكدي اندم تودو تاسفال لن بتعم نودر كوت بتعم كونجو نو بتعم بتعم ميامر بتعم تيستو منو هلو نقر بتعم كونجو دابو نو لما تايوت ይሄ በጣም በጣም ቆንጆ ዳቦ ነው በጣም በጣም ሶፍት የሆነ ከለልኳችሁ በእጅ ዋው ዳቦ እንደምስላችሁ ሆነት በጣም ቆንጆ ዳቦ ነው ይሄን ይመስላል እንግዲህ አሁን ወደ ስራችን እንገባለን ሰላም ሰላም እንዴት ናችሁ እኔ ጋር ሁሉ ሰላም ነው እግዚአብሔር ይመስገን ዛሬ በሌላ ቪዲዮ ተገናኝተናል ከነዚ ኪችን ነው እንግዲህ ዛሬ ከሮማን መቼም የማያክሰው ያለ አይመስለኝም ሮማን ማለት ይሄ ነው ይሄ የምታዩት ከውስጡ ያሉትን ፍሬዎች ቀያዮቹን እነሱን ዘርግፌ በደንብ አድርጌ ጨምቄ በሮማ በዚህ የተቦካና በነጭ አድርጌ በሁለት አይነት ከለር አድርጌ ዛሬ ቆንጆ ዳቦ እንጋግራለን ዱቄት እዚህ ጋር የተዘጋጀ ዱቄት አለኝ እዚህ ጋር 3 ካፕ ዱቄት አለኝ እንደዚህ ነፍቼው ይሄ ነው የወጣው ይሄ ተነፍቷል እና በተለያየ እንትን ነው ማቦካው እርሾ ደግሞ እዛች ጋር እርሾ እዚች ጋር አዘጋጅቼ እንትን ብያለሁኝ አንድ የሾርባ ማንኪያ እርሾ ነው በለብ ባለ ውሃ ለሰስ ባለ ውሃ አድርጌ አስቀምጨዋለሁኝ ሌሎች ግብአቶች አሉኝ ቤኪንግ ፓውደር አለኝ ጨው አለ ቫኒላ ኤክስትራ ቫኒላ አለ ትንሽ ስኳር አለ ጨው አለ ያው እርሾ እንግዲህ አውና እና ዘይት አለኝ እነዚህ ነገሮች ተጠቅሜ ቆንጆ የሆነ ዳቦ እንጋግራለን እንግዲህ አብራችሁን ቆዩ እርሾ እስኪቦካ ድረስ እስኪዘጋጅ ድረስ ተመልሼ እመጣለሁ እስከዛ እንግዲህ አብራችሁን ቆዩ በዚህ አጋጣሚ ላይክ ሼር ሰብስክራይብ ያረጋችሁ ለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁ ውድ ተመልካቾቼ ቲክቶክም ላይ አለሁኝ ምግቦቼን ይዤ እና በዚህ አጋጣሚ እንግዲህ በሄድኩበት ቦታ ላይ መጣችሁ ላይክ ያረጋችሁ ምታበረታቱኝን ጥሩ ኮመንት ለምትሰጡኝ ሁሉ እጅግ አድርጌ በጣም አመሰግናለሁ በዚህ አጋጣሚ እንግዲህ አብሮነታችሁ ኃይለኝ ላለሁኝ እና መልካሙን ሁሉ ተመኘው እንግዲህ አሁን ወደ ስራ ይገባለሁኝ በአጋጣሚ ያው እርሾ የክፉስ ከሚል ድረስ ይሄንን ዱቄቴን ሁለት ቦታ ከፍዬ ይሄንን ደግሞ ፍሬውን አውጥቼ ፍሬውን በደንብ አድርጌ በዚህ ላይ አውጥቼ ተመልሼ ጨርሼ መለሳለሁ ማለት ነው አሁን እንግዲህ አሮማን በዚህ በኩል በዚህ አይነት ፈልፍየዋለሁኝ ይሄው እንደምታዩት ይሄው ከዚ ካንተኑ አላቀቀዋለሁኝ አሁን ይሄንን በደንብ አድርጌ ዳምጬ ለምን ከነፍሬው አልፈልገውም ለምን እንትኑ ውስጡ ያለው ፍሬ አብሮ እንትን እንዲል ስለማልፈልግ ፈሳሹን ብቻ ነው ስለዚህ ይሄንን በደንብ አድርጌ ዳምጬ ፈጭቼ በተጠለለው በጥላዩ ነው መሰራ እንግዲህ ተመልሼ እመጣለሁ አሁን በዚህ መልኩ እንትን አድርጌዋለሁኝ አሁን ይሄንን ውሃውን ለማፈልገው ብያችኋለሁ በደንብ አድርጌ ጭምቅ አድርጌዋለሁ እንግዲህ ካለሩን ይሄው እንደምታዩት እንደዚህ ተጨምቆ ወጥቷል በጣም ቆንጆ ነው አሁን በዚህ መልኩ ነው አሁን እንትን እርሾ የኩፍ እያለልኝ ስለሆነ ዱቄቴን ሁለት ቦታ ከፍላለሁኝ አንድ በነጩ አንድ በዚህ ስለምፈልግ ሁለት ቦታ ከፍላለሁኝ እና አብራችሁኝ ቆዩ
እንግዲህ ቪዲዮ እንዳይረዝምብኝ ተመልሼ እመጣለሁ። አሁን እርሻዬንም ለሁለት ከፍለዋለሁ ማለት ነው። እርሻዬን ለሁለት ከፍላለሁ። ስኳር የሮማኑም ጣፋጭ ስለሆነ ትንሽ አረጋለሁ። ዱቄት በነገራችን ላይ ሁለት አይነት ዱቄት ነው፣ ብራውኑና እንትኑ ነው። እኔ እየደባለኩ ነው የማደርገው እና ለዛ ነው። እንግዲህ እናንተ የሚበቃችሁን እንትን ማለት ትችላላችሁ። ጨውም የተወሰነች አደርጋለሁ እዚኛውም ላይ እንደዛ። ከዛ ሁለቱም ላይ ቫኒላ አደርጋለሁ ትንሽ ትንሽ። ቫኒላ አደረኩኝ። ቤኪንግ ፓውደር ጨምራለሁ፣ አንዳንድ የሻይ ማንኪያ። አሁን ዘይት ትንሽ ጨምራለሁ፣ ሁለቱም ላይ ጨምራለሁ። ከዛ በኋላ አብክቼ እንግዲህ አብክቼ ሸፍኛ አስቀምጣለሁ። ሲቦካ ነው ከዚህ በኋላ ተመልሰን የምንገናኘው ማለት ነው። አሁን ይሄንን ነጩን አብክቼዋለሁ። ይሄን ደግሞ በዚህ መልኩ እያቦካሁት ነው። ከለሩ ግን ያው እንደምታዩት ይሄው እንደምታዩት ነው። ቆንጆም እንደምፈልገው ሆኗል። ፒንክ ሆኖልኛል ከለሩ። ጀን ትንሽ ዘይት አስነካለ። ኦሊቭ ኦይል አስነካና ትንሽ በደንብ አድርጌ አሽቼ በዚህ መልኩ አብክቼ ጨርሻለሁ። ሽፍን አድርጌ አስቀምጠዋለሁ። ሲደርስ እንገናኛለን። አሁን እንግዲህ ቦክቶ መልሼው ነው። እንደገና ትንሽ ጠብቀዋለሁ፣ ግን ጥቁር አዝሙድ እንደዚሁ ነስነስ አድርጌ በኋላ ብሬ። ምክንያቱም ጥቁር አዝሙድ ምን ያህል ለዳቦ ያው ለቅመማችን የዳቦ ቅመማችን ነው ጥቁር አዝሙድ እና ነጭ አዝሙድ እና በኋላ ያው ሲውንትን ሲል አሁን መልሼው ነው ድጋሚ እና ተመልሼ እንደገና እመጣለሁኝ። አሁን ያው እዚህም ላይ ሁለቱም ላይ ጥቁር አዝሙድ ጨምሬበታለሁኝ። ኩፍ ሲል እንገናኛለን። ድጋሚ ነው አሁን መልሼው ነው እንጂ በደንብ ቦክቶ ነበረ። ዳቦ ሁለት ሶስት የሲቦካ ውስጡ ክፍትፍት ብሎ በደንብ ላላ ተደርጎ ሲቦካ፣ እንደገና ደግሞ ቡክትክት በደንብ ሲቦካ ውስጡ ክፍትፍት ያለ ይሆናል። ተመልሼ እመጣለሁ። እንግዲህ ተመልካቾቼ ይኸው በዚህ መልኩ ቦክቶልኛል ሊጡ። ይሄ የምታይቺ የሮማና ፍሬ ናት። አጋጣሚ አንድ እንትን የገባቸው አሁን እቺ ናት እና ይሄንን እዚህ ጋር መጋገሪያዬን አዘጋጅቻለሁ። በወረቀት ፓትራዬ ላይ ወረቀቱን የመጋገሪያውን ወረቀት አድርጌያለሁ የበለጠ እንዳያያዝ። እሱን ትንሽ ዘይት ቀባዋለሁ በብሩሼ እና ከዛ በኋላ ተመልሼ አድርጌ ተመልሼ አሳያችኋለሁ። አብራችሁን ቆዩ። ውድ ተመልካቾቼ በዚህ መልኩ አዘጋጅቼዋለሁኝ፣ ፓትራዬ ላይ አድርጌዋለሁኝ። አሁን እንግዲህ ከላይ ያው ጾምም ስለሆነ ሌላ ወተት ወይም ደግሞ ሌላ ነገር እንቁላል ምናምን አልቀባውም። ዝም ብዬ ዘይቱ የነካሁትን በዘይቱ እንትንለዋለሁ። ኦቭኔን 350 ላይ ኦን አድርጌዋለሁኝ እና ኦልሬዲ ያው ሰዓቱ ደርሶ ደውሏል። አሁን እኔ ማስገባት ነው እንግዲህ ቀረኝ። እንግዲህ አብራችሁን ቆዩ እስከ መጨረሻ። መጨረሻውን ደግሞ አብረን የምናየው ይሆናል። ውድ ተመልካቾቼ እንግዲህ ዳቦዬ ቆንጆ ሆኖ በዚህ መልኩ ደርሶልኛል። በጣም ቆንጆ ዳቦ ነው የሆነው። በጣም በጣም አሁን ደግሞ እስቲ ቆርሰን ደግሞ አብረን እናየዋለን። በጣም ቆንጆ ዳቦ ነው የሆነው። እንግዲህ አብረን እናየዋለን። ልገልብጠውና
ያው በጀርባውም እንግዲህ እንደምታዩት በጣም ቆንጆ ሆኗል። ቆንጆ ዳቦ ነው። አሁን ደግሞ እስቲ ቆርሰን እናየዋለን ማለት ነው። እንግዲህ ዳቧችን ይኸው እንደምታዩት ነው። በጣም ቆንጆ ዳቦ፣ በጣም በጣም የሚያምር ቆንጆ ዳቦ ነው የሆነው። ይኸው ውስጡም እንደምታዩት በጣም ቆንጆ ነው። ይኸው ውስጡ ራሱ በጣም ቆንጆ ነው። በጣም ቆንጆ ሆኗል። እንግዲህ ከሮማን የተጋገረ ዳቧችን ማለት ነው። በጣም ቆንጆ ዳቦ ፍርፍር ያለ ትኩስ ነው በጣም። ያው ይሄንን ይመስላል እንግዲህ ዳቧችን። እንደምትወዱት ተስፋ አለኝ። ከወደዳችሁት ሼር ላይክ ማድረግ አትርሱ። ሞክሩት፣ በጣም ቆንጆ ነው። እንዴት እንደሚጥም ልነግራችሁ አልችልም። በጣም ቆንጆ ዳቦ ነው። እንግዲህ ይህን ይመስላል ለዛሬ የተዘጋጀው ዳቦ። በጣም ምርጥ ነው፣ በጣም ቆንጆ። መልካሙን ሁሉ ተመኘው። መልካም ጊዜ። ቻው ባይ።